بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. تردتنا يتكبرات تملكة وشتاتين أنه سامنت أيو هجرة بزنس مسانراتين جمرة هجرة بانك كمينبر تيفي غاربة متبابر وي سامنت بزي ساعتي مياك رب الله هجرة بزنس مسانراتين تكرتون ببزنس النا إيكونومي لاي تكرت أدرغو لأنانت هنا اللي على تشون مرجعوش أو كتوشنا كزيم كزيم يكار ما تشون مرجعوش لأنانت يمي أدرس بات برنامج نو كهاجر وستم كهاجر وش ميت زجاج جو مثلا روشن بيجي سامن تور لأنانت سنادرس مكوي تاچني تاوسال ستوديو درس نقدوشن يجا بزندقمو هجرة بانك ميت أمريكا تون دزيهم ليلوش قطعوش لاي ديسكاس يادر رجن لأنانت هنا اللي على تشون مرجع نو كتوشن بيجزيو إياد الرسل مهوني التوكل قديه على نبت ور يا رمضان ورنو رمضان دقمو الله سبحانه وتعالى لا أمان يتشت أو تلك إسكت ورنو هنا التوكل بزهور يا سبعة شوت يا كذا شوت يا لما شوت له يمسك بيت الله سبحانه وتعالى يعمل لك شوبات عبادة شون يا كنا ونا شوبات شو تكبر وشلو كفي على أجرني مسكين الله شون لهنو إن من يعلن بنك أجن هجرة بنك قريبة زرفو يا كربة شو يتلايو عقل قلته شو بزهيم بعزنا ومر بتلايو مثلا روشو يستوعبك أن لازم تدرش ما درج إنك أسيو تشن سيادر كوي تال بهجرة بزنس مثلا روشن إن دم تستوسوت بعسل فنو سامنت ب أبيو تدعو يتجينتن غراند إفطار لاي يتلايو إنجروشن حسابوشن أن نجاغرن ودرن أنت ما درساتشن يتوصل زاري متلايو مثلا روشن ودرن أنت لما درس تسي منال أبراشون دتكويو جابزال كبراتنا كبران تمر كاشو تاتشين هجرة بزنس مثلا روتشن أو يتكاتلا شو يمتجين هجرة بنك إن قريبة لا يمسكو أقل غروتشن يا سفان دم يجيني توك ال سمانة هولت درس وال كرنج أفوتشو أكسيون شيات بملو أجريتو يا كنا هونا يجيني ال كأسرامست شبرزك تانيا أكسيون هوي مسرامست يهونو أكسيونو تشين كم إجازات جمراتشو هي بانكو بالبيتن دتوهنو يجا بزنو يمي جنون قديه هجرة بنك ينجا تصفى بروهن دهنا كمريك علو جمرو يسوق على جزء وده بروه تصفى يلا بيقلتو يكنا ونا يجنيل تكبروا تشن مالتنو قدي بقولهم كرنج أفوتشو عقل قلتو تشن يسافا دم بينو تشن يماركة سراون من ده جهون كسكاسون يكذات عليه جنيل بديجيتال بانكينج سرعت رقمو بأومني بلاس عقل قلتو تشن يسافا دهنا يتوكل كوت إميلاكلو لبعلي هنشلال تلايو وقتوش يملكلوتن يوتش من زاريوش بهجرة بنك هولم كرنج أفوتش نت منزرو لما استوس إنه دالن ويسترن يونين دهابشي ليلوتشم أجل قلوتوش كوتش يملكلاتشون يوتش من زاريوش بهجرة بنك بهم منزر عند تجلجلو يجاب زال قدي ما جو عيد الفطر نو عند شعرات متعربة مستنيو أما تهجرة عيد الفطر بعل قدي يتساك يا مرة يسكت عندي هون بنك هاتشين هجرة بنك يمنيال እንግዲህ የሰራችሁትም ያ ከናወናችኋቸውም አምልኮች አላህ Subhanahu Wa Ta'ala ዘንድ ተቀባይነት የሚያገኙበት እንዲሆኑ ምኞቱን ይገልጻል። እንግዲህ በዚህ ወር ተስፋ የሰነቅንበት አላህ Subhanahu Wa Ta'ala ንይጠየቅናቸው ጥያቄዎች በሙሉ እንዲሳኩ እየተመኘ ለፋይናንሲንግ ለሌሎች ማገልግሎቶች ደግሞ ሂጅራ ባንክ ከጎናችሁ እንደሚሆን በዚህ አጋጣሚ ለማስተዋወስ ይወዳል። የሂጅራ ባንክ ቅርንጫፎች በተለይም ደግሞ የሐጅ ጉዞ ለሚያከናውኑ ደንበኞቻቸው ክፍት ሆኖ አገልግሎት እየሰጡ ይገኛሉ። የሐጅ ምዝገባችሁን በሂጅራ ባንክ እንድታከናውኑ በድጋሚ ለማስተዋወስ እንወዳለን። ሂጅራ ቢዝነስ መሰናዷችን እንደቀጠለ ነው። እንግዲህ በያዝነው ወር ሂጅራ ባንክ በተለያዩ አካባቢዎች ድጋፎችን በማድረግ እንደዚሁም የግንዛቤ ማስጨበጫ መድረኮችን በማዘጋጀት አገልግሎቱን እያሰፋ ይገኛል። አስቀድመን ግን በያዝነው ሳምንት 3 የሚሆኑ የባንክ አገልግሎቶችን ለደንበኞቹ አስተዋውቋል ሂጅራ ባንክ። እነዚህ 3 አገልግሎቶች ምንድናቸው የሚለውን ጨምሮ ባልደረባይ ፋይዛ መሐመድ ያዘጋጀቻቸው መረጃዎች አሉ። እነሱን ተከታትለን ተመልሰን እንገናኛለን። ከሂጅራ ቢዝነስ መሰናዷችን ጋር አብራችሁን ቆዩ። ሂጅራ ባንክ በመላው ኢትዮጵያ 82 ቅርንጫፎችን በመክፈት የፋይናንስ አገልግሎቱን እየሰጠ ይገኛል። ለደንበኞቹ የፋይናንስ አገልግሎቱን ከመስጠት ባሻገር በበርካታ የማህበረሰብ ተኮር ስራዎች እየተሳተፈና ማህበረሰቡን ተጠቃሚ ያደረገ ይገኛል። በዚህም ዘካት፣ ሰደቃና ወቅፍ የተሰኙ የማህበራዊ ፋይናንሲንግ አገልግሎቶችን መጋቢት 24 2016 ዓ.ም ምረት በዋና መስሪያ ቤት በሰጠው ጋዜጣዊ መግለጫ ላይ ለማህበረሰቡ ይዞ መምጣቱን አሳውቋል። የጋዜጣዊ መግለጫው በሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ ቀርቧል። በቅድሚያ ጥሪያችን አክብራችሁ ስለመጣችሁ በጣም እናመሰግናለን።
ያው ሁላችሁም እንደምታውቁት ሂጅራ ባንክ ሀገራችን ውስጥ ካሉ ሙሉ በሙሉ ወለድ ነፃ አገልግሎት ከሚሰጡ ባንኮች ውስጥ አንዱ ነው። በአሁኑ ሰዓት የተለያዩ አገልግሎቶች ፕሮዳክቶች እየሰጠን እንገኛለን። በቴክኖሎጂም በቁጠባም በፋይናንሲንግም ብዙ አይነት ሰርቪሶች እየሰጠ ያለው ባንክ ነው። በዛሬ ዕለትም ከዚህ በፊት በነበረን ያሉ ፕሮዳክቶች ላይ አዳዲስ አገልግሎቶች ላውንች የምናረግበት ቀን ነው። ስለዚህ አጠር ያለ መግለጫ በባንካችን ፕሬዝዳንት አቶ ዳውድ ቀኖ ከዚህ መግለጫ ይሰጣል። ስለዚህ በቀጥታ ወደ መግለጫው እናልፋለን። ክብር ፕሬዝዳንታችን አቶ ዳውድ ስለ ፕሮዳክቱ ዛሬ ላውንች የምናረገው ፕሮዳክቶች አጠር ያለ መግለጫ ይሰጡናል። ወደ አቶ ዳውድ እንዳለን ማለት ነው። የተከበራችሁ ጥሪ የተደረገላችሁ የሚዲያ አካላት እና የዚህ ዝግጅት ተሳታፊዎች እንዲሁም ክቡራትና ክቡራን፣ ከሁሉ በማስቀደም በዛሬው ዕለት ሂጅራ ባንክ በሸሪዓ መርህ መሰረት ማህበረሰብ ተኮር የሆኑ ማህበራዊ ፋይናንስ አገልግሎቶችን ለደንበኞቹ ማቅረቡን ሳበስር ከፍተኛ ደስታ ይሰማኛል። ሂጅራ ባንክ ከተቋቋመበት ጊዜ አንስቶ የማህበረሰባችንን የኢኮኖሚ ተሳታፊነት ለማጎልበት እንዲሁም አማራጭ የፋይናንስ አገልግሎት በማጣት ከፋይናንስ ተጠቃሚነት የተገለሉ የህብረተሰብ ክፍሎችን አሳታፊ ለማድረግ በሸሪዓው ህግጋት የሚመራ የተሟላ የባንክ አገልግሎት በመስጠት ተወዳዳሪና ተመራጭ ባንክ ለመሆን በቅቷል። ሂጅራ ባንክ አካታች የፋይናንስ ስርዓትን ለማህበረሰባችን ለማቅረብ ባለው ቁርጠኝነት የአገልግሎቱን ተደራሽነት በአጭር ጊዜ ውስጥ በማስፋፋት በተለያዩ የሀገራችን ክፍሎች ቅርንጫፎችን በመክፈት በሁሉም የሀገራችን ክልሎች ማለትም በሚባል ደረጃ መድረስ ችሏል። በተጨማሪም ሀገራችን የያዘችውን የዲጂታል ትራንስፎርሜሽን ግብ በመቀላቀል ዘመኑን የዋጁ የዲጂታል አማራጮችን በማቅረብና ቀልጣፋና ምቹ የባንክ አገልግሎት ለደንበኞቹ እያቀረበ የሚገኝ ባንክ ነው። ሂጅራ ባንክ የማህበረሰቡን የፋይናንስ ፍላጎት ከማሟላትን ባሻገር የሸሪዓ ህግጋትን የተከተሉና የማህበረሰባችንን ባህል እምነትና እሴቶችን ማዕከል ያደረጉ እንዲሁም በእስላማዊ ምጣኔ ሀብት መሰረት ፍትሃዊ የሀብት ክፍፍል እንዲኖር የሚረዱ የተለያዩ አገልግሎቶችን እያቀረበ ይገኛል። በዚህም ረገድ የማህበራዊ ፋይናንስ አገልግሎቶች በእስላሚክ ኢኮኖሚ አረዳድ በማህበረሰቡ ዘንድ ፍትሃዊ የሀብት ክፍፍል በማስፈን የተከማቸ ሀብትን ለተቸገሩ የማህበረሰብ ክፍሎች በማከፋፈል ህብረተሰቡ ዘንድ የኢኮኖሚ እኩልነት እንዲሰፍን ድህነትና ችግርን ለመቅረፍ የሚውል አሰራር ነው። ባንካችንም ይህንን ከግምት ውስጥ በማስገባት ቁልፍ የማህበራዊ ፋይናንስ አገልግሎት የሆኑትን ዘካት፣ ሰደቃ እና ወቅፍ የተባሉ አገልግሎቶችን ለደንበኞቹ ማቅረቡን ሲያበስር ታላቅ ደስታ ይሰማዋል። ዘካት ከእስልምና እምነት ማዕዘናት አንዱ ሲሆን የእምነቱ ተከታዮች የሚያፈሩትን ሀብት በአስተምሮቱ መሰረት ከተቀመጠው መጠን በላይ ሲሆን ከሀብታቸው ላይ ለአቅመ ደካሞች የሚውል ክፍያ እንዲከፍሉ የሚያስገድድ የእምነቱ ቁልፍ አካል ነው። በተጨማሪም ሰደቃና ወቅፍ ማንኛውም የማህበረሰብ አካል ካለው ንብረት ላይ የተቸገሩትን በመርዳት ወንድማማችነት እና የማህበራዊ ትስስርን የሚያጠነክሩ አገልግሎቶች ሲሆኑ፣ ወቅፍ በተለየ ሁኔታ ዘላቂ የማህበረሰብ ግንባታ ላይ በማተኮር ህብረተሰቡን ሊያገለግል የሚችሉ ተቋማት ግንባታ ላይ የሚያተኩር አገልግሎት ነው። የዚህን አስተምሮት ጥቅምና አስፈላጊነት ከግምት ውስጥ በማስገባት ሂጅራ ባንክም ደንበኞቹ የዘካት ክፍያቸውን በተሳለጠና የሸሪያውን ደንቦች በተከተለ መንገድ እንዲፈጽሙ የሚያስችላቸውን አገልግሎቶች በሁለት አማራጮች አቅርቧል። አንደኛው ዘካት ከፋዮች ዘካ እንዲከፈልላቸው
የሚፈልጓቸውን ግለሰቦች ዝርዝር ለባንካችን ቅርንጫፎች ይሰጡና በዛው መሰረት ወደ ዘካት ተከፋዮች ሂሳብ ባንኩ በከፋዩ የተፈቀደላቸውን ገንዘብ መጠን ወዲያውኑ ያስገባል። ሁለተኛው በባንኩ የተከፈተ የጋራ የዘካት ሂሳብ ላይ ዘካት ከፋዮች የሚያስገቡ ሲሆን ባንኩም በየአመቱ በሸሪዓ ኮሚቴ ውሳኔ መሰረት በበጎ አድራጎት ድርጅቶች በኩል ዘካ ለሚገባቸው የሚከፈል ይሆናል። በተጨማሪም በበጎ ፈቃደኝነት ለተቸገሩ የማህበረሰብ ክፍሎች በመድረስ ወንድም እህቶቻቸው መርዳት ለሚፈልጉ ሰደቃ መስጠት የሚያስችላቸውን በተጨማሪም ዘላቂ የማህበራዊ ጥቅም የሚሰጡ ተቋማትን በመገንባት ሂደት ላይ አሻራቸው ማዋል ለሚፈልጉ ወቅፍ መስጠት የሚያስችላቸውን አሰራር ባንካችን አቀርቧል። ዛሬ ባንካችን ያቀረባቸው የማህበራዊ አገልግሎቶች እሴቶቻችንን እንድናጠናክር የተሰጠንን ጸጋ ለሌሎች እንድናካፍል እንድንተሳሰብና እንድንቀራረብ የሚረዱ ሲሆኑ ባንካችንም የዚህን ቅዱስ ተግባራት ከግምት በማስገባት ደንበኞች ያለምንም ድካም አግራቢያቸው ባሉ ቅርንጫፎቻችን አሊያም በዲጂታል አማራጮቻችን ክፍያዎቻቸውን እንዲከፍሉና ንጽዋቶቻቸውን እንዲሰጡ የሚያስችሉ አገልግሎቶችን ማቅረባችንን በባንካችን ስም እየገለጽኩ መላው ማህበረሰባችን ዛሬውኑ የባንካችን አገልግሎት ተጠቃሚ እንድትሆኑ በአክብሮት ለመጋበዝ ወዳለሁ። በኋላ በተለያዩ ተቋማት አማካኝነት ባለቤት ለሆነው ማህበረሰብ የሚከፋፈል እንደሆነም አቶ ጅሪን ሲሰሙ አክለው ገልጸዋል። እንደምታወቀው በእኛ ሀገር ዘካት በተለያየ በመስጊድ በግል ሰዎች ራሱ በጣም የሚታወቁ ሰዎች ኮሌክት ተደርጎ ለሰው ይሰጣል። ሰደቃም በዛ መልኩ ነው ማኔጅ የሚደረገው። ይሄ ደግሞ ባንክ ነው፣ ትልቅ ተቋም ነው። በባንክ ደረጃ ዘካ ማውጣት የሚፈልጉ ሰዎች የኛ እንደ ሂጅራ ባንክ ለዚህ በጣም ምቹ ሲስተም አለ። ዘካት በራሱ ካልኩሌት የሚያደርግ ሲስተም አለ። መቶ በእኛ ጋር ማስቀመጥ ይችላሉ፣ ማንኛውም ሰው ማለት ነው። ይሄን ካስቀመጡ በኋላ በራሳቸው ትእዛዝም ሊሆን ይችላል፣ ለነዚህ ሰዎች ስጡልኝ ብሎ ማዘዝ ይችላል ማለት ነው። ይሄ ኮርፖሬት የዘካ አካውንት የምንለው ማለት ነው። በዚህ መልኩም አድሬስ ማድረግ ይቻላል። ስለዚህ ከማህበረሰቡ የሚጠበቀው ሞር አንደኛ ኃላፊነት ስለሆነ ዘካት፣ ሰደቃ፣ ወቅፍ በእኛ ሃይማኖት ትልቅ ቦታ ይሰጣል። አሁን ደግሞ ያለንበት ጊዜ ረመዳን ነው። ዘካተል ፍጥር እየመጣ ነው። ዘካተል ማል አለ ከሀብታችንም እናወጣው ከፍጥር ደግሞ አሁን እናወጣለን ማለት ነው። ስለዚህ በዚህ ሰዓት በጣም ይሄ ይበረታታል። ረመዳን ጊዜ ውስጥ ነው ያለነውና ሰደቃ ዘካትን በአግባቡ ማውጣት በጣም ተወዳጅ ነገር ነው። ስለዚህ ያን ሲያረጉ በባንካችን በኩል ማድረግ ይችላሉ። የእኛ ደግሞ ያን አሳልፈን በተባለው መጀመሪያ ላይ ባነሳ ነው መንገድ ለተጠቃሚዎቹ አድሬስ እናረጋለን ማለት ነው። በቀጣይነትም እኚህንና ሌሎችን በቅርቡ ይፋ የሚደረጉ የማህበራዊ የፋይናንሲንግ አገልግሎቶችን ወደ ዲጂታል ለማምጣት እንደሚሰራም ተናግረዋል። በቀጣይ ሞሮፍ እነዚህን አገልግሎቶች ወደ ዲጂታል ማምጣት ወደ ቴክኖሎጂ ማምጣት ነው አላማችን። አሁን ለምሳሌ ሂጅራ ባንክ አንዱ በእኛ በዲጂታል ቻናል በኦምኒ ፕላስ አሁን እየተደረገ ያለው ሰደቃ አለ። በሴሌክት የተደረጉ ሊስት የተደረጉ ኤንጂዎች አሉ። ማንኛውም ሰው ሂጅራ አካውንት የያዘ ሰው ቤት ቁጭ ብሎ ሰደቃ መስጠት ይችላል በየቀኑ ማለት ነው።
ይሄንን በሰደቃ ጀምረናል። ዘካተም ከካልኩሌሽን ጀምሮ ዘካተን ካልኩሌት ለማድረግ ወይም ደግሞ እንዴት ይወጣል ስንት ነው የሚወጣው ነገር የሚለው አከራካሪ ፖይንት ነው። ብዙ ጊዜ ግን የኛ ለዛ ምቹ የሆነ ቴክኖሎጂ አለን። ኮር ባንኪንግ ሲስተም አለን። ያ ኮር ባንኪንግ ሲስተም በራሱ ነው ካልኩሌት የሚያረጋው። ምንም አንቸገርም ማለት ነው። ግን የዘካት አከፋፈሉ መክፈል ራሱ ማለት ነው። ሰው የትኛውን ቦታ ሆኖ ከራሱ ንብረት ዘካ እንዴት ማውጣት ይችላል የሚለውን ሞር ይሄን ወደ ቴክኖሎጂ አምጥተን ሞር ሰዋዊ ለማድረግ ማለት ነው፣ ሁማናይዝ ለማድረግ እዛ ላይ ወደ ቴክኖሎጂ ለማምጣት ላይ እንሰራለን። በቀርድም ቀርድ ያለሰንም ክራይቴሪያ የሚሞሉ ሶሻል ኢንተርፕሪነሮች ያን ወደፊት ይፋ የምናደርገው ይሆናል ማለት ነው። ሌሎች ፕሮዳክቶችም አሉ ወደፊት እንሻላ በዚህ መልኩ እንሰራለን ብዬ እናስባለን ማለት ነው። ክብራትና ክብራን ተመልካቾቻችን ሂጅራ ቢዝነስ መሰናዷችን ነው እየተከታተላችሁ የምትገኙት። እንግዲህ ወር ሐረምዳን ተገባዶ ዒድን ልንቀበል ጫፍ ላይ ነው የምንገኘው። ዒደል ፍጥር አላህ ሱብሃነሁ ወተዓላ እንግዲህ ያዘዘባቸውን በዘርፈ ብዙ የሆኑ ተግባራቶችን የምናከናውንበት እንዲሆን ባንካችን ሂጅራ ባንክ ይመኛል። እንግዲህ በያላችሁበት የተሳካ ያማረ የደስታ የዒደል ፍጥር በዓል እንዲሆንላችሁ ምኞቱን ይገልጻል። 1445ኛው ዓመት ሂጅራ የዒደል ፍጥር በዓል የሰላም የደስታ እንግዲህ የስኬት እንዲሆንላችሁ ሂጅራ ባንክ ምኞቱን ይገልጻል። ሂጅራ ባንክ አገልግሎቶችን እያሰፋ አሁንም ተደራሽነቱን እያቀጣጠለ ይገኛል። 82 የደረሱ ብራንቾቹ እናንተን ለማገልገል ሁልጊዜም ዝግጁ ናቸው። እንግዲህ በቅርንጫፎቹ በመገኘት የሂጅራ ባንክን አክሲዮን በመግዛት እንደዚሁ አካውንት በመክፈት የዲጂታል ባንኪንግ አገልግሎቱንም ኦምኒ ፕላስን ጨምሮ እንድትጠቀሙ እየጋበዘ ይገኛል። አክሲዮኖቹ ከ15000 ብር ዝቅተኛ አክሲዮን መጠን ጀምሮ እየተሸጡ ነው የሚገኙት። እንግዲህ ይህንን ባንክ በባለቤትነት እንድትቆጣጠሩ እያቀረበ ነው የሚገኘው። በቻሉት መጠን ደግሞ ከፍ አድርገው የአክሲዮን መጠን በመግዛት የባንኩን ህልም ያሳኩ ዘንድ ጥሪ እያቀረበ ነው የሚገኘው። በማስከተል የምንጋብዛችሁ ደግሞ የሂጅራ ባንክ ፕሬዚዳንት አቶ ዳዊት መልእክት አላቸው። ዒድን በማስመልከት ያስተላለፉትን መልእክት እንደዚሁም ደግሞ በወሩ በተለያዩ አካባቢዎች የደረጉ እንቅስቃሴዎች አሉ፣ እነሱን በማስመልከት ያስተላለፉትን ሀሳብ እንከታተላለን። ባልደረባይ ፋኢዛ መሐመድ ቆይታ አድርጋለች፣ እሱን ተከታትለን እንመጣለን። በድጋሜ እንግዲህ መልካም የዒደል ፍጥር ጊዜ እንዲሆንላችሁ ይመኛል፣ መጪው ጊዜ ማለት ነው። ሂጅራ ቢዝነስ መሰናዷችን ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ወደ እናንተ እያደረሰው ይገኛል። አብራችሁን እንድትቆዩ በድጋሚ እንጋብዛለን። ውድና የተከበራችሁ ተመልካቾቻችን በዛሬው የሂጅራ ቢዝነስ ዝግጅታችን ታላቁ የረመዳን ጾም ማገባደዳችንን ተከትሎ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ተቋምና እንደ ሀገር የረመዳን ጾምን ያሳለፍንበት የየራሳችን መልክ ይኖረዋል። የረመዳን ጾም መምጣቱን ተከትሎ በሰላት፣ በሰደቃ፣ በቂራአት፣ በዚክርና በመሰል ኢባዳዎች የረመዳን ጾምን እናሳልፋለን። በተለይ ደግሞ የረመዳን ጾም ሲመጣ እጆች የሚዘረጉበት፣ ሰደቃዎችና ስጦታዎች የሚበረክቱበት ወር ነው። ሂጅራ ባንክም እንግዲህ እንደ አንድ ተቋም የረመዳን ጾምን እንደ ባንክ እንዴት አሳለፋችሁት ስንል ከሂጅራ ባንክ አመራሮች ጋር ቆይታ አድርገናል። በማህበራዊ ኃላፊነቱ ሂጅራ ባንክ በርካታ ስራዎችን እየሰራ ሲገኝ የተለያዩ አካባቢዎች ላይ የረመዳን ጾምን ተከትሎ የሰደቃና የስጦታ መርሃ ግብሮችን ሲያከናውን አሳልፏል። እኚህ ማህበራዊ አገልግሎቶቹ ሂጅራ ባንክ ከተቋቋመበት ዓላማ ጋር በምን ያስተሳስረዋል? ለማህበረሰባችንስ የሚሰጠው ፋይዳ ምን ያህል ነው? ከኢስላም እይታስ አንጻር እንዴት ይታያልና በቀጣይነትስ በማህበራዊ የፋይናንሲንግ አገልግሎቶች ላይ ምን ታስቧል ስንል ከሂጅራ ባንክ ከፍተኛ አመራሮች ጋር ቆይታ አድርገናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳውድ ቀን ነው ባላለው የሂጅራ ባንክ ፕሬዝዳንት ነኝ። እንግዲህ ዛሬ ከሚንበር ቲቪ ጋር አጭር ፕሮግራም ይኖረናል ስለ ረመዳን ወቅትና ሂጅራ ባንክ ደግሞ ከረመዳን ወር ጋር ተያይዞ እንዴት አሳለፈ በሚሉ ጉዳዮች ላይ አጭር ቆይታ ይኖረናል። ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ አለ ረሱልላህ ሱለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ መጀመር ፈልጋለሁ። ስሜ ሀሰን መሐመድ ይባላል። ሂጅራ ባንክ ምክትል ፕሬዝዳንት ነኝ። በኢንፎርሜሽን ሲስተም እና የዲጂታላይዜሽን ዘርፍ ነው እየመራሁ የምገኘው። ኢንሻአላህ መልካም ቆይታ ይኖረናል። እንግዲህ ታላቁ የረመዳን ወር ሁላችንም እንደምናውቀው በጉጉት የምንጠብቀው ነው። ሂጅራ ባንክም
ሙሉ በሙሉ ከወለድ ነጻ ባንክ ወይም እስላማዊ ባንክ እንደመሆኑ ወቅቱን በልዩ ትኩረትና በልዩ ሁኔታ ነበር ለማሳለፍ እቅድ ዝግጅት አድርገን የነበረው። በዚሁም መሰረት ረመዳን ወርን እንግዲህ በተለያዩ ፕሮግራሞች አሳልፈናል። በዋናነት ከሂባ ወይም ስጦታ ታላላቅ እስልምና ሃይማኖት አባቶች ታላላቅ ደንበኞቻችን ጋር በመዘየር የሂባ ስጦታ ፕሮግራሞችን በተለያዩ ቅርንጫፎቻችንና በዋናው መስሪያ ቤት በቦርድ አባላትና በማናጅመንት አባላት ጭምር እየተጓዘን እየዘየርን ነው በአብዛኛው ያሳለፍነው። በተጨማሪ ደግሞ እንደ ተቋም ያሉብንን ማህበራዊ ኃላፊነቶች መወጣት ስላለብን በበለጠ ደግሞ በታላቁ ረመዳን ወቅት እነዚህን የስጦታ የእርዳታ የመሳሰሉ ነገሮችን የሰደቃ የመሳሰሉ ስራዎችን በተለያዩ ከተሞች ለችግረኛ ወገኖቻችን በማካፈል አብሮ በመሆን ያሳለፍ ነው። አው ረመዳን እንግዲህ በጣም ውስን ቀናቶች ናቸው። መጣ ስንል የነበረው ረመዳን እንግዲህ እየተገባደደ ይገኛል። ይሄንን ወር ያው ወሩ በጣም የመተዛዘን የመደጋገፍ እርስ በርስ የመፈቃቀድ የእዝነት ወር ነው። ለዚህ ሂጅራ ባንክም በጥቅሉ በወሩ ላይ ሊከውናቸው ያቀዳቸው በጣም ማህበረሰብ ጋር የተሳሰሩ ፕሮግራሞች ነበሩ። ለምሳሌ የሚስኪኖችን ማስፈጠር፣ የተወሰኑ ፍጆታ እቃዎችን በማሟላት ለደካሞች ለተቸገሩ ወገኖች የመርዳት፣ ከዛም ባሻገር የኢፍጣር ፕሮግራሞችን በተለያዩ መድረኮች በማዘጋጀት የጎዳና ላይ ኢፍጣርም እንደዚሁ በዚሁ እቅድ ውስጥ የተከወነ ነበረ። በተለያዩ አካባቢዎች የዚያራ ፕሮግራሞች በመንቀሳቀስ ማህበረሰቡ ጋር የበለጠ የተቋቋምንበት ዋነኛ አላማ አድርገን ያሰብነውን የኮርፖሬት ሶሻል ሬስፖንሲቢሊቲ የማህበራዊ ኃላፊነትን ከመወጣት አኳያ እሱን እያሳካን የቆየንበት ጊዜ ነበር የረመዳን ወር። እንግዲህ በዋናነት ሂጅራ በሙሉ ኢትዮጵያ ነው አሁን ቅርንጫፉን ከፍቶ በሰፊው ወደ 82 ቅርንጫፍ በመላው ኢትዮጵያ ሙስሊም ህብረተሰብ በሰፊው ያሉባቸው አካባቢዎች ሁሉ ሂጅራ ቅርንጫፉን ከፍቶ አገልግሎት እየሰጠ ነው ያለው። የበለጠ ችግር ጎልቶ የሚታይባቸው አካባቢዎች ለምሳሌ መቀሌ፣ ወሎ ደሴ አካባቢ፣ ኮምቦልቻ፣ ባቲ፣ ሎጊያ እንደዚሁ ደግሞ በመሐል ሀገር በተለያዩ ምክንያቶች የኢኮኖሚ ችግር ያለባቸው አካባቢዎች፣ ተፈናቃዮች ያሉባቸው አካባቢዎች እየለየን ቅድሚያ ሊሰጣቸው የሚገቡ የህብረተሰብ አባሎቻችንን እርዳታና ድጋፍ በቅርንጫፎቻችን በኩል እየሰጠን የቆየ ነው። በመሐል ሀገርም በወልቂጤ፣ ወራቤ፣ ጅጅጋ፣ አዳማ አካባቢ የተለያዩ የሰደቃ ፕሮግራሞችን የሀዲያ ስጦታዎችን እየሰጠን ያሳለፍ ነው። ያው ባንክ ሲባል ብዙ ጊዜ ምናልባት አእምሮችን ውስጥ የሚመጣው አትራፊ መሆን፣ ብዙ ገንዘብ መሰብሰብ፣ እንደዚ አይነት ሳቢዎች ሊኖሩ ይችላሉ። ግን ያው ሂጅራ ባንክ እንደሚታወቀው ሙሉ በሙሉ ከወለድ ነፃ የሆነ ሸሪዓን ያማከለ ኢቲካል ባንክ ነው። ስለዚህ አንዱ የሸሪዓ ኢቲክስ ውስጥ ያለው ምንድነው? ማህበረሰብ ማገልገል ነው። ስለዚህ ገንዘብ ትርፋማ መሆን፣ ገንዘብ ማምጣት አንድ ጉዳይ ነው። ግን ከየትኛውም ተቋም የበለጠ እንደዚህ አይነት ኢቲካል ኢንስቲትዩሽንስ ማህበራዊ ኃላፊነታቸው የበለጠ የጎላ ነውና ማህበረሰቡን ማገልገል ካልቻለን ትርጉም የለው። ከዛ አንጻር ለኛ ሂጅራ ባንክ ላይ ማህበረሰብ ማገልገል ታች ያለውን ሎው ኢንካም ሌቭል ላይ ያለው ማህበረሰብ ማገልገል በጣም ቀዳሚ አድርገን የምንሰራበት ትልቅ አጀንዳችን ነውና ከዛ አንጻር ከኛ አላማ ጋር እጅግ የተጣጣመ ስራ ነው ማለት ነው። በዚህ ነው ልገልጸው የምችለው።
በርካታ ስራዎችን ነው እቅድ አድርገን ተቋማዊ ማህበራዊ ኃላፊነታችንን ለመወጣት የምንሰራቸው ስራዎች በርካታ ናቸው። እንግዲህ በዘላቂነት ይሄን እንደ ኢንስቲትዩሽናላይዝ የማድረግ ስራም ጀምረናል። በተለይ በቅርቡ አዲስ ያስተዋወቅናቸው ፕሮዳክቶች አካውንቶችን ከፍተናል። የዘካት፣ የወቅፍ እና የሰደቃ ሶስት አካውንቶችን ከፍተን ለህብረተሰቡ በተለያዩ ሚዲያዎች አስተዋውቀናል። እነዚህ አካውንቶች ጠቀሜታቸው ምንድን ነው? በሌላው ዓለም በርካታ ሙስሊም ሀገራት እስላሚክ ባንክ ያሉባቸው ትልልቅ ሀገራት ላይ እነዚህ አሰራሮች በሰፊው አሉ። እንደ ተቋም ነው የሚሰራባቸውና በቀጣይነት በዘላቂነት የማህበራዊ ኃላፊነትን ለመወጣት የሚያስችሉ ተቋማዊ አሰራሮች ናቸውና በእኛ ሀገር ይሄን አሰራር ሂጅራ በሰፊው በቀጣይነት ለመስራት አመጥቷል። በእነዚህ አካውንቶች የሚሰባሰቡ ፈንዶች ለምሳሌ በዘካ፣ በወቅፍ፣ በሰደቃ አካውንቶች የሚገቡ በኃላፊነታቸው በሚወጡ ግለሰቦችና ተቋማት ወደ እነዚህ አካውንቶች የሚገቡ ገንዘቦች የኛ ሸሪዓ አማካሪ ኮሚቴ አለ። እነሱ በደንብ ሪቪው አድርገው በጎ አድራጎት ድርጅቶች ደግሞ በሌላ በኩል አሉ። ለአፈጻጸም፣ ለዲስትሪቢዩሽን፣ ለስርጭት ማለት ነው። በበጎ አድራጎት ድርጅቶች በኩል ለሚገባቸው ወገኖቻችን በዘላቂነት በየጊዜው ቀጣይነት ባለው መልኩ ከነዚህ አካውንቶች የሚጠራቀሙ ገንዘቦች በቀጣይነት ለተጎጂ ወገኖች፣ እርዳታ ለሚያስፈልጋቸው፣ ዘካ ለሚገባቸው ወገኖች በቀጣይነት ተደራሽ የምናደርግ ይሆናል ማለት ነው። በጣም ብዙ እቅዶች አሉ። በጣም ሰፊ የሆኑ ታች ያለው ማህበረሰብ ታሳቢ ያደረጉ ብዙ የሐላል ፋይናንሲንግ ግን ምን ላይ ያተኮረ ይሄ MSME የሚባላል ማይክሮ ስሞል ሚዲየም ኢንተርፕራይዝ የምንለው ማለት ነው። ከታች ጀምረን ማህበረሰቡን ማገልገል ፋይናንሲንግ የምንለው ነገር ማለት ነው። ይሄ ያው ሸሪዓ መርሁን የጠበቀ ሐላል የሆነ ማለት ነው። በዚህ ረገድ ብዙ ያሰብናቸው አዳዲስ ፕሮዳክቶች አሉን። በጣም ባጭር ጊዜ ውስጥ በቅርቡ ላውንች የምናደርጋቸው ፕሮዳክቶች አሉን። ሶ እነዚህ ፕሮዳክቶች ላይ ኢቨን ፕሮሰስ ብዙ አናበዛባቸው። ይሄ የኮላተራል የምናምን የሚባሉትን ነገሮች ሰዎች በሚያደርጉት ፕራክቲስ ኤክስፔሪንሳቸውን ስኮር እያደረግ በቴክኖሎጂ ታግዘን አርቲፊሻል ኢንቴሊጀንስን ተጠቅመን ሎያሊቲያቸውን በዛው ልክ እየለካን ከትንሽ ብር ጀምረን ማለት ነው። ከትንሽ ብር ጀምረን ምናልባትም ከ500 ከ1000 ጀምረን በሰፊው ለትልልቅ ስራም ስታርታፕ መገንባት በሚችሉበት ደረጃ ሁሉም ማህበረሰብ እንዲገለገል ለማድረግ የምንሰራበት ሁኔታ ይኖራል ማለት ነው። በተለይ የዲጂታላይዝድ የሆነ ዳረስ ከባድ ይሆናል። ግን እንደ ሂጅራ ቅድሚያ እንደ ተረጂ ድጋፍ የሚያስፈልጋቸው አካባቢዎች ላይ ህብረተሰቡ ትንሽ በርከት የሚልበት ድጋፍ ፈላጊ ህብረተሰብ ካሉ ወቅታዊ ሁኔታዎች አንጻር የተሻለ ድጋፍ ማድረግ አለብን ያልናባቸው አካባቢዎች ላይ
ቀድሚያ ሰጥተናል ግን ይሄ የድጋፍ ፕሮግራም በታላቁ ረመዳን ብቻ የሚከናወን አይደለም ይቀጥላል ጊዜና አመቺ ሁኔታን ያመቻቸን በተለያዩ መንገዶች በተለይ ከበጎ አድራጎት ድርጅቶች ጋር በመቀናጀት ከአካባቢ ካሉ ቅርንጫፎች የመጅሊስ አመራሮች ጋር በመነጋገር የድጋፍ ፕሮግራማችን ቀጣይ ነው የሚሆነው እንዳጋጣሚ ሆኖ እንግዲህ አሁን የለየናቸው ፕሮግራሞች በረመዳን ወቅት ላይ ስላጋጠሙ ነው እንጂ ሁሉም የኢትዮጵያ አካባቢዎች ድጋፍ የሚፈልጉ አካባቢዎች ላይ ድጋፋችን አብሮነታችን ይቀጥላል የማህበራዊ ኃላፊነትን የመወጣት ጉዳይ በረመዳን ብቻ የተገደበ አይደለም ሊሆን አይችልም እሱ ከሆነ ፌክ ነው የሚሆነው ምክንያቱም ማህበረሰቡ ሁሌም አለ ሁሌም ቀርበ ነው ያለውን ችግር አብረን ምንጋራበት በአቅማችን ችግሩን መፍታት የምንችልበት ነው በራሱ የሐላል የባንኪንግ አገልግሎት መስጠት መቻል ራሱን የቻለ ማህበራዊ ኃላፊነትን የመወጣት ነው ሐላል ፋይናንሲንግ ራሱን የቻለ ማህበረሰብን ኃላፊነት የመወጣት ጉዳይ ነው ከዛም ባሻገር ግን ሂጅራ ባንክ በጣም ብዙ እንቅስቃሴዎችን ስናደርግ ነበር በተለያየ መልኩ እንደዚህ አይነት ተመሳሳይ ስራዎችን ስንሰራ ነበር ሂጅራ ባንክ ገና ሲቋቋም ጀምሮ ይሄንን ወሳኝ ስራው እንደሆነ አምኖበት ስለሆነ የተለያዩ ፕሮግራሞች ስንደግፍ ነበር ስፖንሰር ስናደርግ ነበር ተመሳሳይ እንደዚህ አይነት ፕሮግራሞችን ለምሳሌ ተመራቂ ተማሪዎችን በቅርቡ ካስተዋወሳችሁ የቁርአን ውድድሮች ላይ ከዛም ባሻገር ተመሳሳይ የሆኑ ሌሎች ማህበራዊ ጉዳዮች ላይ ሰፊ አሻራ አለው ሂጅራ ባንክና ለወር በዚህ ወር ብቻ ሳይሆን አመቱን ሙሉ እንደዚህ አይነት ነገሮችን ስንሰራ ነው ስንከውን ነው የነበረው ለምሳሌ ዲጂታላይዜሽን ላይ ሰፊ ስራ ይሰራል ሂጅራ ባንክ በጣም የሚታወቅ ኦምኒፕላስ የሚባል ዲጂታል ሶሉሽን አለው እዛ ውስጥ ራሱ ይሄን ታሳቢ ያድርገናል አንድ ሰደቃ ሚል አፕሊኬሽናችን ላይ ዴቨሎፕ ያደረግነው የሰደቃን ማኔጅ ማድረግ የሚያስችል ሶሉሽን አለ እዚህ ውስጥ ነባቡል ኸይር ይመለከተኛል ሌሎች ሌሎች ተቋማቶችም ለምሳሌ የስር ለና ከዛም ባሻገር ነኡሙ አይመን ሌሎችም ሬጂስተርድ ሆነው እዛም ላይ የሰደቃን ማሳለጥ ስራ ይብለን እየሰራንበት ያለው ሁኔታ አለ ስለዚህ ሙሉ ሂጅራ ስካለ ድረስ ከማህበረሰብ ጋር በጣም የተጣበቀ ነው ማለት ነው ምን ሰራቸው ያንዳንዱ ነገሮች በእቅድ እንጂ ዝም ብለን አይደለም አጠቃላይ ስትራቴጂያችንም ላይ አመታዊ እቅዳችንም ላይ እነዚህ ነገሮች ጎልተው የሚቀመጡ ናቸው በዛውም መሰረት ነው እየተተገበሩ ያሉት ማለት ነው እንግዲህ አሁን ታላቁ ረመዳን ወር ከመምጣቱ በፊት ታስተዋውሶ እንደሆነ የተለያዩ በፌደራል መጅሊስ በክልል መጅሊስ የተዘጋጁ ታላላቅ ፕሮግራሞች ነበሩ በየሰላምና የውቅና ኮንፈረንስ ነበር በሚሊኒየም አዳራሽ በጅማ ስታዲየም የተከናወነ እነሱ ፕሮግራሞች ላይ አጋዥ ስፖንሰር በማድረግ እነሱን ፕሮግራሞች የተሳካ እንዲሆኑ አብረን ሆነን እውቅናውን በጋራ በመስጠትም ጭምር ምክንያቱም የለውጡ መንግስት ለእስላማዊ ባንኮች ሙሉ በሙሉ ከወለድ ነጻ ለሆኑ ባንኮች እዚህ ሀገር ስራ ለመጀመር ፍቃድ በመስጠት ትልቅ አስተዋጽኦ ስላደረጉ የእውቅና ፕሮግራሙ ላይ በጋራ ተሳትፈን የፌደራል መጅሊስ የክልል መጅሊስ ፕሮግራሞችን አግዘን ተሳትፈናል ከዛም በተጨማሪ የተለያዩ ፕሮግራሞች ለምሳሌ ታላቁ የጎዳና ላይ ኢፍጣር በዚህ በአብዮት አደባባይ ሲከናወን ሂጅራ ከጎኑ ነበር አብሮ ሲሳተፍ ነበር እገዛ ሲያደርግ ነበር እንደዚሁ በሸገር ሲቲም እንደዚሁ በፉሪ ክፍለ ከተማ ላይ የተከናወነ የጎዳና ላይ ኢፍጣር በዚሁ በረመዳን ወር ውስጥ እሱ ላይም ትልቅ ተሳትፎ አድርገናል በተለያዩ መድረኮች ማህበረሰባችን የሚሰባሰብባቸው የተለያዩ መድረኮች ላይ ሂጅራ ከፊት ለፊት ሆኖ አብሮ ይሳተፋል መድረኩ ደማቅ እንዲሆን አብረን ነው ያለ ነው ያ ዲኑል ኢስላም
እነዚህ ሁሉ የሚያመሩት እስላም የሚያዘውን የእዝነት የተቸገረን መርዳት ለማህበረሰቡ ኃላፊነትን ከመወጣት አኳያ ያን ትዕዛዝ መፈጸም ላይ ነው እና ከዚህ ጋር በጣም ተጣጥሞ አላህ እንደሆነ የሚሄድ ነገር ነው ማለት ነው። ከሂጅራ ባንክ አመሰራረት ስጀምርልሽ እንግዲህ ለረጅም ጊዜ በዚህ አገር በወለድ የሚሰሩ ባንኮች ናቸው በሰፊው የነበሩትና ኢትዮጵያ ውስጥ ደግሞ እንደምናውቀው ወደ ግማሽ የሚጠጋ የኢትዮጵያ ህብረተሰብ ከ120 ሚሊዮን ወደ 50 ሚሊዮን የሚጠጋ ከዛም በላይ የሚሆን ህብረተሰብ ሙስሊም ህብረተሰብ ነው። በሃይማኖቱ ምክንያት ከፋይናንሻል ሴክተሩ ተገልሎ ነው የቆየው ለረጅም አመት ማለት ይቻላል። እንግዲህ የንግድ ባንክ ንድቤ 80 አመት ያከበረው በቅርብ አመታት ነው። ሌሎች የግል ባንኮችም ወደ 30 አመት አካባቢ ይሄን ሁሉ አመት በፋይናንሻል ተቋማት አገልግሎት እያገኘ አልነበረም። ፋይናንሻል ኢንክሉዥን የምንለው በብሔራዊ ባንክም በተለያዩ ዓለም አቀፍ ተቋማትም በጣም አስፈላጊ ነው ለአንድ ሀገር ኢኮኖሚና የዚህ ፋይናንሻል ኢንክሉዥን ተጠቃሚ አልነበረም አብዛኛው የዚህ ሀገር ሙስሊም ህብረተሰብ። ሌላው ዓለም ላይ ሙሉ በሙሉ ከወለድ ነጻ ባንኮች ከጀመሩ በርካታ አመታት ወደ 50 አመት በላይ አስቆጥሯል። እንግዲህ እኛ ሀገር በጣም ዘግይቶ ነው የጀመረው። ስንመጣ ዋናው አላማ አድርጎ የመጣው ሂጅራ ባንክ በዚህ በፋይናንሻል ኢንክሉዥን ተጠቃሚ ያልነበረው ሰፊው ማህበረሰብ ወጣቶች፣ ሴቶች፣ አነስተኛና መካከለኛ የስራ እንቅስቃሴ ላይ ያለው የህብረተሰብ ክፍል በፋይናንስ ታግዞ የግል ኢኮኖሚውን በማህበርም በድርጅትም ያለውን ኢኮኖሚ የበለጠ አጠናክሮ ለአገርም የሚጠቅም አስተዋጽኦ ማድረግ የሚችል ግብር ከፋይ ማህበረሰብ መሆን እንዲችል ለራሱም ከተረጂነት እንዲወጣ የሚያስችል የፋይናንስ ተቋማት ያስፈልጉታል በሚል ነው። እንግዲህ የቢዝነስ ተቋም ምንጊዜም ትርፍ ማስገኘት አንዱ አላማቸው ነው። ሂጅራ ግን ዋና አላማው አድርጎ ትርፍን ብቻ መሰረት አድርጎ የተቋቋመ አይደለም። ትርፍ ማስገኘት የግድ ነው። ቀጣይ ለመሆን ሰስተነብል ስራ ለመስራት ትርፋማ መሆን በጣም አስፈላጊ ነው። እሱ እንደ አንዱ አላማችን ይዘን እየሰራን ያለነው ነው። ከዛ ጎን ለጎን ግን ማህበራዊ ኃላፊነትን ፋይናንሻል ኢንክሉዥንን ኢቲካል ፋይናንሲንግ የሚባሉትን እነዚህን ስራዎች አተኩረን መስራት አለብን ብለን የአምስት አመት ስትራቴጂክ እቅዳችን ውስጥ ማካተን እየሰራንበት ያለ ነገር ነውና ከዚህ አንጻር አሁን የጀመርነው እንቅስቃሴ ከዋናው ስንመሰረት ከነበረን አላማ ጋር አብሮ ተሳስሮ እየሄደ ያለ ነገር ነው። ፋይናንሲንግም ስንሰራ የብድርም አገልግሎት ሌሎችንም የባንክ አገልግሎቶች ስንሰጥ ይሄንን ታሳቢ ያደረገ መካከለኛና አነስተኛ የስራ እንቅስቃሴ ላይ ያሉ የስራ ፈጠራ ላይ ያሉ ከዚህ ቀደም የፋይናንስ አገልግሎት ተጠቃሚ ያልነበሩ የማህበረሰብ ክፍሎች ወደዚህ ማዕቀፍ እንዲመጡ በማበረታታት አግሎት የመጀመሪያ ቅርንጫፉን የከፈተ ቀን አሁን ኦሎምፒያ ነጃሺ ይሄ ዋናው መስሪያ ቤታችን ባለበት የተከፈተው ቅርንጫፍ እሱን ቅርንጫፍ የከፈተን ቀን የዛሬ ወደ 3 አመት እየተጠጋው ነው። አሁን የማህበራዊ ኃላፊነት በመወጣት ነው የጀመርነው። ወደ 200 የሚሆኑ የዚሁ አካባቢ ዋናው መስሪያ ቤታችን ነጃሺ ኦሎምፒያ ቅርንጫፍ ባለበት ዙሪያ ያሉ የአቅመ ደካማ ህብረተሰቦች ወደ 200 የሚሆኑ ከአካባቢው አስተዳደር ጋር በመተባበር ልየታ አድርገን ለነሱ የሀዲያ በመስጠት ሰደቃ በመስጠት እንደዚሁ ደግሞ አጋጣሚ አዲስ የትምህርት ዘመን መጀመሪያ አካባቢ ስለነበረ እንደዚሁ አቅመ ደካማ ቤተሰብ ውስጥ ላሉ ተማሪዎች የደብተርና የስክሪፕቶ እንዲሁም የተለያዩ ስጦታዎችን በመስጠት ወደ 200 ለሚሆኑ ተማሪዎች እንደዚሁ ይሄን ሀዲያ በመስጠት ነው የጀመረው። ስለዚህ ይሄ ፕሮግራም የሂጅራ ስትራቴጂ ውስጥ አንዱ አንኳር የስትራቴጂው አካል ሆኖ ነው ያለው። ከዛም ወደዚህ በርካታ ስራዎችን በየአመቱ ኃላፊነቶቻችንን እየተወጣን ነው የመጣ ነው። ከተለያዩ በጎ አድራጎት ድርጅቶች ጋር
በቅርበት እንሰራለን። ስለዚህ አሁን የበለጠ መደበኛ ለማድረግ ነው አሁን የዘካት የወክፍና የሰደቃ አካውንቶችን ይከፈት ነው እንጂ በተለያዩ አጋጣሚዎች ይህን ስራ በየአመቱ በጀታችን ውስጥ እየያዝን እቅዳችን ውስጥ እያካተትን እየሰራን የመጣ ነው ነው እያጠናከር ነው።
ትውልድ የሚሸጋገር አሴት መያዝ ትልቅ ነገር ነው። ከዚህ አንፃር ጥሪ እናደርጋለን። በሁለተኛ ደረጃ ደግሞ የባንኩ የትኛውንም አይነት አገልግሎት ለመስጠት ዝግጁ ሆኖ በደንብ ተቀናጅቶ በየቀኑ እየሰፋ ያለ ባንክ ነው። ትርፍ ወደ ትርፍ የተሸጋገረ ባንክ ነው። እዚህ ባንክ ላይ መታችሁ ለመገልገል ወደኋላ ልትሉ አይገባም። እስካሁን አካውንት ያልከፈተ ካለ ሂጅራ ላይ አካውንት እንዲከፍት፣ የከፈተ ካለ ቤተሰቦቹን፣ በዙሪያው ያሉትን፣ በሱ ጓደኞቹን፣ ሌላውንም ማህበረሰብ አካውንት ከፍተው እዚህ ላይ ያላቸውን እንቅስቃሴ እንዲያደርጉ ጥሪ እናደርጋለን ማለት ነው። በሶስተኛ ደረጃ ደግሞ የምንለው አሁንም ተጠቃሚ ሆኖ ነው የፋይናንሲንግ አገልግሎት ቅድም የምናነሳው እነዚህ አገልግሎቶች ላይ በአግባቡ ማሟላት ያለባችሁ ፎርማሊቲዎች አሟልታችሁ እኛም አማክረናችሁ ተጠቃሚ እንሆንና በጋራ ተቋሙን በትክክል በእግሩ ረግጦ ለማህበረሰቡ ዘለቄታዊ አገልግሎት መስጠት ወደሚችልበት ደረጃ ወደዛ ምዕራፍ በጋራ እናሻግረው የሚል ጥሪ ነው የማቀርበው። ህብረተሰቡ ሊጠቀምበት ይገባል ባይ ነኝ። አሁን እንግዲህ ሂጅራ በርካታ ማህበራዊ ኃላፊነቶቹን ቅድም እንዳነሳሁት ተደራሽ ያለ ሆነውን ህብረተሰብ ክፍል በፋይናንስ አገልግሎት ተደራሽ የማድረግ ስራዎችን እየሰራ ነው ያለው። ህብረተሰባችን እንግዲህ ይሄ አገልግሎት ይሄ ሙሉ በሙሉ ከወለድ ነጻ ባንክ ከዚህ በፊት ተጠቃሚ ላልሆነው ማህበረሰብ ክፍተቱን በመሙላት ረገድ ትልቅ አስተዋጽኦ እያደረገ የመጣ ነው። በዚህ ከተቋቋመ በዚህ አጭር አመት አሁን ሶስተኛ አመታችን ላይ ነው ያለ ነው። ይሄ ስራችን አድጎ ሰፍቶ ጎልብቶ ወደ መላው የኢትዮጵያ ሙስሊም ማህበረሰብ በሰፊው ተደራሽ መሆን አለበት። አሁን በተወሰኑ አካባቢ በተወሰኑ ቅርንጫፎች የጀመርናቸው ስራዎች በእጥፍ ድርብ መስፋት ማደግ አለባቸው። ተደራሽ ያልሆንባቸው አካባቢዎች መድረስ አለብንና ህብረተሰቡ ይህንኑ ግንዛቤ ወስዶ ከኛ ጋር በሰፊው አብሮ ለመስራት መንቀሳቀስ አለበት። ከሂጅራ ባንክ ጋር አብሮ ለመስራት አካውንቱን እኛ ጋር መክፈት አለበት። የባንክ አካውንቱን አክሲዮንም በሰፊው አሁን እየተሸጠ ነው። አክሲዮንም እየገዛ ባንኩን አሳድጎ አብሮ ማደግ ያስፈልጋል የሚለውም መጨመር ፈልጋለሁ። በጥቅሉ ዋናው ማለት የምፈልገው ነገር ይሄ ባንክ እንግዲህ ተጸንሶ ተረግዞ ብዙ ተለፍቶበት ተወልዶ አሁን ድክ ድክ እያለ ያለ ተቋም ነው። ይህንን ተቋም የእናንተን ድጋፍ የእናንተን አቀባበል በደንብ ይፈልጋል። ስለዚህ እዚህ ባንክ ላይ አክሲዮን ባለቤት በመሆን የባንክ አገልግሎት ተጠቃሚ የባንኩ ደንበኛ በመሆን እንዲሁም ተጠቃሚ በመሆን ሁላችንም የበኩላችንን ጥረት እናደርግ፣ የበኩላችንን ተሳትፎ ኃላፊነታችን እንወጣ የሚል ነው። ይሄ ነው እንግዲህ ከአጠቃላይ ከሂጅራ ባንክ አንጻር የማየው። በመጨረሻም እንግዲህ የ2016 ታላቁ ረመዳን እያበቃ ነው። ስለዚህ እኔም ለሁሉም የዓለም ሙስሊም ለኢትዮጵያ ሙስሊሞች ሁሉ እንኳን በሰላም ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ፣ እንኳን በሰላም አደረሰን። በዓሉ የሰላም የደስታ የፍቅር እንዲሆንልን እመኛለሁ። አመሰግናለሁ። እንደተባለው አሁን ያለነው የኢድ ዋዜማ ላይ ነው። አላሁ ሱብሃነሁ ወተዓላ ይህንን የረመዳን ወር ባሳለፍናቸው የኢባዳ ተግባራት አላህ ከሚወዳቸው ከቅንባሮቹ መድቦን ወንጀላችንን ይቅር ብሎን ጾማችንን የሚቀበለን እንዲሆን አላህን እማጸነዋለሁ። በዚሁ አጋጣሚም የመጪው ዒድ አላህ ሱብሃነሁ ወተዓላ አድርሶን መልካም ደስተኛ የምንሆንበት ወደ አዲስ ምዕራፍ አዲስ የእድገት ምዕራፍ የምንሸጋገርበት መልካም ዒድ እንዲሆን ለመላ ሂጅራ ባንክ
ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ፕሮግራማችን ትኩረቱን በቢዝነስ እና ኢኮኖሚ አድርጎ የተለያዩ መረጃና ውቀቶችን እየቀረመ ወደ እናንተ በየሳምንቱ እያደረሰ ይገኛል። እናንተም እየተከታተላችሁ ሐሳብ አስተያየታችሁን 9282 ላይ ኤችቢን በማስቀደም እንድትልኩልን በድጋሚ ለማስታወስ እንወዳለን። ሂጅራ ባንክ እንግዲህ በመላው ሀገሪቱ በሁሉም አካባቢ ቅርንጫፎች እንዳሉት ይታወቃል። በያዝነው የረመዳን ወር እንግዲህ በማገባደጃው በተለያየ አሽራው አክር ከገባ በኋላ ደግሞ በተለያዩ አካባቢዎች እገዛ በተለያየ ምክንያት የተፈናቀሉ ወገኖቻችንን ሲያግዝ ሲረዳ መቆየቱ ይታወቃል። እንግዲህ የህዝባዊ አለኝታነቱን በተለያየ መልኩ ይገልጻል። ሂጅራ ባንክ በመድረኮችን ከመበረታታት ህዝባዊ ፕሮግራሞችን እቅዶችን ውጥኖችን ከመበረታታት ባለፈ ደግሞ እንደዚህ የተቸገሩና እገዛ የሚያስፈልጋቸውን ወገኖች በተለያየ አጋጣሚ ያገዘ የሚገኝ ባንክ ነው። የእናንተው ሂጅራ ባንክ ጉዞ ወደ ብሩህ ተስፋ ያለ ዘወትር እንቅስቃሴውና አበርክቶውን ያቀጣጠለ ይገኛል። 82ቱም ቅርንጫፎቹ በተለያዩ የሀገራችን አካባቢዎች ይገኛሉ። ጎራ ብላችሁ አካውንት በመክፈት እንድትጠቀሙ ይጋብዛል። ከዛም ባለፈ ደግሞ አክሲዮኖችን በመግዛት የሂጅራ ባንክ ባለቤት ይሁኑ እያለ ጥሪውን እያደረገ ነው የሚገኘው። ከፊታችን የሀጅ ጉዞ እንግዲህ ለማድረግ በርካቶች እየተዘጋጁ መሆኑ ይታወቃል። ክፍያዎቻችሁን በሂጅራ ባንክ እንድትፈጽሙ ጥሪ ያደርጋል። ሂጅራ ባንክ የተለያዩ አገልግሎቶች አሉት። ከውጭ ለሚላክላችሁ ምንዛሬ በሂጅራ ባንክ በኩል እንድትጠቀሙ ይጋብዛል። በተለይ ደግሞ አሁን የበዓል ሰሞን እንደመሆኑ መጠን በርካቶች ከውጭ የሚላኩ የውጭ ምንዛሬዎች እንዳሉ ይታወቃሉ። ስለዚህ የውጭ ምንዛሬዎቻችሁን በዌስተርን ዩኒየን፣ በዳሀብሺ በኩል በሌሎችም በሪያ በሌሎችም አገልግሎቶች ሲላክላችሁ በሂጅራ ባንክ ቅርንጫፎች ጎራ ብላችሁ እንድትመነዝሩ ባንካችን ይጋብዛል ማለት ነው። እንግዲህ እስካሁን ስትከታተሉ የቆያችሁት የሂጅራ ቢዝነስ መሰናዷችን የተከታተላችሁት የሚመስል ነበር። አላህ ስብሃነ ወተዓላ የጾምነውን እሱን የተገዛንበትን ወር አላህ ስብሃነ ወተዓላ እንዲቀበለን ምንዳችን የበዛ የሰፋ እንዲሆን ደግሞ ምኞታችንን እንገልጻለን። በዓሉ የሰላም የጤና የደስታ እንዲሆንላችሁ ሂጅራ ባንክ ይመኛል። 1445ኛው ዓመተ ሂጅራ የዒድ አልፊጥር በዓል የሰላም የደስታ የጤና እንዲሆንላችሁ ሂጅራ ባንክ ይመኛል። እንግዲህ በእለቱ የምታከናውኗቸው ዘርፈ ብዙ ተግባራት ይኖራሉ። በኸይር ስራ የምትደምቁበትና የምትፈኩበት እንዲሆንም ጭምር ይመኛል። እንግዲህ ከመላው የስቱዲዮ ባለሙያዎች ከዝግጅት ክፍላችን ጋር በመሆን መልካም የዒድ አልፊጥር ጊዜ እንዲሆንላችሁ እንመኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።